አሲዳማ ሆኖ ነው ያገኘነው ማለት ነው። ስለዚህ አሲዳማ ሆኖ ያገኘነው መሬት ኖራ ተጠቅመናል። ኖራ የተጠቀምነው የኋላ ነግራችኋለሁ፣ በጎንደር ዩኒቨርሲቲ አጋዥነት ነው። ይሄን ኖራ አጠቃላይ የተጠቀምነው ይሄን ነው ማሳ ማለት ነው። ስለዚህ አርሶ አደሮች ኖራ በመጠቀማቸው ከሰብሉ ላይ ያመጣው አስተዋጽኦ ሰብሉ ላይ ሀሊላ ሀዚ በፊት ኖራ ሳይጠቀሙ ሲዘሩ ስለነበር፣ ስለዚህ አሁን ግን በዚህ አመት ኖራ ከተጠቀማችሁ በኋላ ምንድነው የመጣው ለውጥ የሚለውን ነገር ማብራሪያ ይሰጡናል እዚህ ላይ። ስለዚህ አርሶ አደር ይሰጣል ወርቄ ያለ አውጣጣችሁ መጣችሁ ቦታችን ለመጎብኘት፣ እኛም ደግሞ የተጎብኙ ባለቤት ለመሆናችን በጣም አመሰግናለሁኝ። ሁሉም ወረዳ ያሲዳማነቱ እየተስፋፋና መሬቱ የአገልግሎት ጊዜውን እየጨረሰ ሂዶ ሁሉም ከጥያቄ ላይ ነው። ከጥያቄ ላይ እያለ ግን ቅድሚያ ላለፋ ወረዳ ያለፋ ወረዳ ግብርና ባለሙያ እየመረመሩ ለዞን ለክልል እየላኩ ድጋፉ ባለመድረሱና ባለመሰጠቱ ወደ ኋላ ዘግይቶ ነበር። ግን እድሉ ቅድሚያ በተፈቀደው ሰዓት ላለፋ ወረዳ በመድረሱ በጣም አመሰግናለሁኝ። ስለዚህ ይሁንም እንጂ በጣም ነው የጠቀመነ። በጣም ተመረመረ፣ ይሄ መሬት መታከም አለበት ተባለ። የወረዳችን ሙያተኛ የጊዜው የሰዓቱ ይመረምራሉ፣ ያገናዝባሉ። ያለውን ነው ውጤታማ ከገበሬው ጋር ገበሬው ጎን ሆነው ያለውን ለውጥ እየሰዓቱ እየጊዜው ይመዘግባሉ። እየቀነሰ እያሽቆለቆለ በመጣ ቁጥር የገቢያችንን ንረት እየጨመረ በመጣው ሰዓት ወረዳችን ጉዳት ሊያገኘው ነው እያሉ አከታትለው በመመርመራቸውና አከታትለው ሪፖርቱን ገልጸው ይህንን ለማምጣታቸው በጣም አመሰግናለሁኝ። እያለም ሆኖ ሁላችሁ ይህ መሬት እንኳን እንዲሆኖ ሊተኛ እንኳን ሊያድግ ቀርቶ በእጄ ጨብጫጭጆ አላውቅም። እቺ መሬት ለልጄ ሰጥቻታለሁኝ። እሷ ተማሪ ናት። ያን ሰዓት ሚዘራልኝ አጥቶች ሁላችሁ መሬት ይትሁን የቀረችው ያለውን ነለውት ይሄ የራሴ ነው። እየዘራሁኝ አረስኩትኝ። አምስት ቃዳን የተሰጠኝ 25 ኩንታል ዘርቻለሁኝ። ይሄ በቆሎ እንዳብነት ገብታችሁ ብታዩት የተወሰነ ሙያተኛ እንዲያየው እፈልጋለሁ። ይሄ መሬት ባቄላ ሊያበቅል ቀርቶ ከፊውና ጎመኑም እንደዚህ ሆኖ በቅሎ ያውቅም። አሁን ባቄላው የጃርትሾ ይመስላል የበቀለው ብቅለት። ይሄ እያልሁኝ ምን የምፈልገው አንድ ልጅ የማያውቀውን ምግብ ካሳወቅነው በኋላ ስንነሳው ይሳሳን፣ ይጎዳብናል፣ አይምሮ ዘገምተኛ ይሆንብናል። ገበሬው ደግሞ ካሳየን አይቀር የሀገራችን ዩኒቨርሲቲ ጎንደር ዩኒቨርሲቲ ይሄንን ስጦታ እንዳቋረጥብን የድርጅቱ እኛም ደግሞ የምርቱ ባለቤት ሆነን አገራችን የምርት ባለቤት ሆነን የገበያ ለውጥ እንድናመጣ የሚል አስተያየት ትልቅ እድሉ ተፈጥሮልናል። የእድሉ ባለቤት የሆነውነን እናንተም የጊዜው ከጎናችሁነን የቀበሌም ሆነ የወረዳ ሙያተኛ የዞናችንም ድጋፍ አሳይታችሁናል። ድጋፉ እንዲጨምርልን ስለው መግለጫ ምሰጠው እና ይሄ አካባቢ የሚመሰክራል ይሄንን ላደርገው የቻልሁትኝ 25 ኩንታል አቅም የፈቅዶ ሳይሆን በአንድ ቀን ነው ነስንሽ እናረሽ ይዋል ሁለት ቃ ድርጅ ነጋሽ መንግስቱ አይተው እንዳብነት ለምንድነው አገጃ ላይ ቸሪ አገም ይባል ልጅ አምና ገዝቶ በገንዘቡ ነው የዘራው። መሬቱ ሲያርሰው ሆቅ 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 ይላል፣ አፈር የለውም፣ ለምነቱን ጨርሷል። ያን ዘርቶ እንትን ማለው ጊዜ ግን ያገኘውን ለውጥ ተረድቼ እሱ
ካብኒ ነው እንደ የቀበሌያችን ስራ አስኪያጅ ነው። ስለዚህ ከሱ ግን ያገኘውን ለውጥ ስረዳ ይሄ ነገር ማለፍ የለበትም አልሆይና ተማሪዎችን ሁላ በክላስ አስፈቅጄ ሻውራ ያሉት ሁላም ጥቼ እያዘራሁኝ እኔ በሁለት ቃ እያረስኩኝ እስከዚህ ደርሻለሁኝ። ይኸው የሚታየውን እድል እና ይህ እድል በቀጣይ እንዲስፋፋልን። አሁን እቺ ዳጉሳ ተዘርታ ነበረ ልጁ አልጠቀም ብሎት ተገልብጣ የታረሰች እቺ ማሳ በአንድ ጊዜ ሁለት ሰብል መጠቀም ያጠቀምነ ሲሉ አይቶ የአመቱን ሰብል ማጠው ለምንድነው አላስተገብር ብሎ ነው ሙያተኛ ያዘዘውን። ሙያተኛዎችም ከጎናችን ሆነው ይህንን ትምህርት እንዲሰጡንና በቀጣይ ለውጥ እንድናመጣ ትልቅ ለውጥ አለው። እኔ ለውጥ አለው ብዬ ነው እንግዲህ በለሱን የጠበቀ ፍሬውን ይበላን ይላል መጽሐፋችን። እንግዲህ ቅጠሉን ካገኘ ነው ፍሬው የተደን በለው። እንግዲህ ያው በዋናነት እንግዶቻችን እንኳን መጣችሁ ቦታውን እንዲህ ጎንደር ዩኒቨርሲቲም ከየወረዳው ያላችሁም የዞን መምሪያም ኃላፊዎቻችን መጣችሁ ከወረዳ መጣችሁ ጎበኛችሁ። አንዳንዴ ብዙ ስራ ይሰራል ሲሰራ ሰጥቶ የት ወደቀ የሚለው የለም። ስለዚህ እንደው መጣችሁ እንዴት ሆነ ብላችሁ እንዲህ ማየታችሁን በጣም እናመሰግናለን። ቀጣይም እንዲህ አይነት ድጋፋችሁ እንዲህ ክትትላችሁ እንዳይለየን እያልኩኝ እንግዲህ ኖራ ያው ብዙ ጊዜ በሙያተኞቻችን ይባላል፣ ግን ተግባራዊ አድርገነው አላወቅንም አላየነውም ነበር። ዘንድሮ ነው እኔ ያው በዚህ አጋጣሚ ቁጭትም ስላለኝ ነው ለመናገር የምፈልኩ እንጂ በዚህኛውም አርሶ አደር አለ፣ በዚህኛውም አርሶ አደር አለ። መሀል ላይ እንደ ደሴት እኔን ትተው ይሄዱ። በጣም ግብርናዎች ላይ እኔ ቅሬት ነበር፣ ምን አርጌ ነው የምን ነገር ነበረ። ግን ዘራነ ለውጡ አሁን ማንም ማየት ይችላል። አጅዋቤ ታየ ያበራ ይባላሉ በጎና በጎን ያሉ እነሱና እኔ የተጠቀምነው ማዳበሪያ የትና ይለያያል። የእነሱ ዝቅተኛ ነው፣ እኔ ከፍተኛ ማዳበሪያ ተጠቅሜ እንኳን የእነሱ ያህል አልበቀለም። የእነሱ በጣም ነው እንትኑ ስፋቱ፣ ቅጠሉ፣ አገዳው፣ ጥንካሬው በጣም ነው የበቀለ እና ለውጥ አለው፣ ትክክለኛ ለውጥ አለው። አሁን ተደራሽ ማድረጉ እንደዚህ እኩል ማግኘታችን ነው የሚፈለግና ይሄ የእነሱ ገብስ እየተኛ የኔ ተንገዳግዶ ነው በማዳበሪያ ብዛት እነሱ 25 ተጠቅመው እንደሆነ ያ 175 እየተጠቀሙ ነው፣ ያውም እኩል አልሆንኋቸው እና ለውጥ አለው። ብቅላቱ እንደምታዩት ነው። እዚህ ላይም እዚያም ላይ እየተጠቀመው ሰው እንደምታዩት ነው። ቅጠሉ እንግዲህ ቄሴም ሲል ነበር ቅጠሉ ታለ ፍሬው የትም መሄድ አንድ ያው የተግብ አገባብ ትንሽ ዘጌት አድርጎን ስጦታው ጋራ ወዲያው የማገናኘት ችግር ገጥሞን ነበር እንጂ ይህ አይነት ነገር ከቀጥል አሁንም እኔ ዩኒቨርሲቲያችን በደንብ ደግፎናል። ቀጣይ እንዲህ አይነት ድጋፍ ከሰጠነ ለውጥ አለ የሚል ሀሳብ አለኝ። እንዲህ አይነት ደግሞ ለውጡንም ደግሞ ምን ደረሰ አርሶ አደሩ እውነት ተጠቅሟል የት ላይ ደረሰ ደርሷን ብሎ እንደዚህ አይነት መጣችሁ ደግሞ በአይን እያያችሁ እንደዚህ ክትትል ማድረጋችሁንም እያመሰገነ በዋናነት ግን አሁንም እንደው ምናልባት ይህን ያህል እኳ እያንዳንዱ ሰው የተጠቀመው በርካታ ብር ነው የሚያግደው ቢሆንም አቅርቦቱ ባይለየን ምናልባት ስጦታው መቼም ዘላለም ስጡ ላይኖር ይችላል። ግን ደግሞ በተመጣጣኝ ዋጋም አቅርቦቱ እንዳይታጣ እንዲቀርብልን አቅርቦቱ እንደው በዞን መምሪያም ያው በዩኒቨርሲቲው አማካኝነት አቅርቦቱ እንዳይደቀን የሚል ሀሳብ ለመስጠት ነው። ያው በተለያዩ ወረዳዎችና በጎንደር ዩኒቨርሲቲ የመጣችሁትን እንኳን ደህና መጣችሁ እያልኩኝ እንግዲህ የአምቿ ግብርና ጣቢያ ኃላፊ ነኝ። የቀበሌ የቆዳ ስፋት 5697 ሄክታር፣ በቀበሌ የሚታረስ ማሳ ስፋት 1986 ሄክታር። በቀበሌው የሚበቅሉ ዋና ዋና ሰብሎች በቀሎ፣ ገብስ፣ ጤፍ፣ ዳጉሳ፣ ባቄላ፣ ሽምብራ፣ በርበሬ ሲሆኑ ከዚህ ውስጥ በኮሚዲቲ የተዘረው ደግሞ 548 ሄክታር በኮሚዲቲ የተዘራለ። እነዚህ በቀሎና ጤፍ ናቸው። ከዚህ የተሰራጨ ግብዓት ኤንፒኤስ አጠቃላይ 6292.5 ኩንታል ተጠቅመናል። እንደ ቀበሌ ማለት ነው። ምርጥ ዘር ኤንፒኤስ 6292.5 ኩንታል ይብራም ዳብም በሙሉ በጥራሙ ማለት ነው። ኤንፒኤሱ ምርጥ ዘር 135.75 ኩንታል ነው የተጠቀምነው። አጠቃላይ ነው ጤፍም አለ ሌሎችም አሉና ከዚህ ውስጥ እንግዲህ አጠቃላይ አሲዳማ የሆነ ማሳ 98.5 ሄክታር አለ ከዚህ ማለት ነው። ከኛ ከዚህ ውስጥ የታከመ ማሳ 76.5 ሄክታር ሆኖ አጠቃላይ ተሳታፊ 283 ናቸው። የተጠቀሙት ኖራ መጠን 280 ኩንታል ነው። ከዚህ ውስጥ በጎንደር ዩኒቨርሲቲ የታከመ ማሳ ስፋት 29.625 ሄክታር፣ የኖራ ብዛት 403 ኩንታል፣ ተሳታፊ 75 አርሶ አደሮችን ተጠቅመዋል። እንግዲህ ከዚህ ሌላም አሉ። በርሜ ኮምፖስትም እሱ እንዳለው በርሜ ኮምፖስትም አለ መደበኛ ኮምፖስት አሁን በንቅናቄ የገባንበት ማለት ነው። በደንብ አድርገን
በንቅናቄ የገባንበት በሚና ኮምፖስት በደንብ አድርገን መስራት አለብን ብለን ተነሳስተናል። ዘንድሮ ያው እንደምታውቁት ፍጥረትን በረበረው ለውጡ እንግዲህ ከተጠቀሙትና ያልተጠቀሙት ልዩነቱ በጣም ከፍተኛ ነው። ምክንያቱም አሁን ያልተጠቀመው የአካባቢ ነው፣ ያ አካባቢ ባሽላና እዚህ አካባቢ ያለውን ጤፍ ልዩነቱን ማወቅ ነው። ምክንያቱም ከዚህ መጀመሪያ ከብቃዩ ነው የሚጀምር። ካሁን በፊት ያለው ምንም ነበር ነው፣ ይሄ አይበቅልም አዛው ቁጭ ብሎ ነው የሚቀር የነበረ። አሁን ግን እንኳን ሌላ ጥራትም ቢኖር እንግዲህ የዝናብ ጥራት ምናምን በነበረበት ወቅት እንኳን ይህን ያህል ማሽላ ይህን ያህል ዳጉሳ፣ ለምሳሌ ችናችን ማነጣጠር አለብን። እቺ ከዚህ የተጠቀመውና እዚህ ያልተጠቀመው አሁን ይሄ ቀጣይ አትጠቀም ብትለው ግዴታ ገዝቶ መጠቀም አለብን። ይጠቀማል ማለት ነው፣ ፍላጎት ስላለ ማለት ነው። አሁን ቀጣይ አይ ይህን ጎንደር ዩኒቨርሲቲ እንዲህ አድርጎ ሲያግዝ እዚህ ለመጡ ለምን ወደኛ ሁላ አልመጣም ነው ያለ ነገር፣ ቀጣይ ገዝተን እንጠቀማለን ቢለው ብዙ ሰው ነው ያለ። ይህንም በደንብ ለውጥ አለ፣ እኛም እየተከታተልን ጎንደርም ዩኒቨርሲቲዎች የሚመጡ አሉና እነሱ ጋር ሆነን በደንብ እየተከታተልን፣ ወረዳም አሉ ባለሙያዎች እነሱ ጋር ሆነን በደንብ አድርጎ ለውጥ በደንብ አሁን ገብስ አይታችሁታል። ገብስ ብዙም በቅሎ አያውቁም ነበር። ዘንድሮ ግን የምታዩት ገብሱ ከአንዲት አንድ ቃሪያ ከማትሞላ ሁለት ክምር ሶስት ክምር እየወጣ ነው ያለ። ይህም አንድ ለውጥ ነው።